በጣም ነው ልቤ የተሰበረው። ከዛ ውጪ ደግሞ አላቅም እንጃ፣ ብቻ ፈጣሪ ይጠብቀን፣ ፈጣሪ ይጠብቀን ነው የምለው። ሁሉም ነገር ተስፋ ያስቆርጣል የሚሰማው ነገር። እንዴት ብላ ጨክና ልገላት እንደቻለች እኔ እግዚአብሔር ፍርዱን ይስጥ ነው የምለው። ትላንትና በቦሌ አራብሳ ኮንዶሚኒየም ሁለት ህጻናት መታረዳቸው ወደ እናንተ አድርሰን ነበረ። ዛሬ ደግሞ እንደምትመለከቱት የአስክሬን ሽኝት ፕሮግራም ነው። ሁሉም የህብረተሰብ ክፍል ንቅል ብሎ ወጥቶ ሽኝቱን እያደረገ ነው ያለው። እጅግ በጣም ልብ የሚሰብር እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለ ነው። እስከ ፍጻሜው ድረስ ከኛ ጋር ከሆናችሁ ያለው ሙሉ ዝግጅቱ ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን ሁኑ። ፈራጅ እግዚአብሔር ነው። እንደ መንግስት እንደ ምድራዊ መንግስትና ገዢ ደግሞ በቃ ይሄ ነገር ሰውኛም ቢሆን የእግዚአብሔር ሀሳብ የኃጢአት ውጤትም ቢሆን ሰው ደግሞ መመለስ እንዳለበት ቢሆን መንግስት ደግሞ በሰውኛ በቃ የሚለውን ነገር አደባባይ እቺ ሁለት ነፍስ አጥፍታለች ተሰቅላ ነው። በኋላ ላይ መቀጣት ካለባት በአደባባይ ሰው ነገር ነው። ስለዚህ እኛ በቃ መንግስት ዛሬ ነገ ሳይል ፍትህ ይስጠን። ዛሬው ቤታችን እንኳኳል ሰንት ለመንግስት ይሄንን ነው የምናስተላልፈው። የባህር ዳራውም አራት ነፍስ አጥፍታ መንግስት ምንም አይነት ምላሽ አልሰጠንም። አሁንም የቀጠለው እንደዛ ስለሆነ ለምን 95% ማለት ነው የሰው ልጅ ፍትህ ይስጠው፣ በሰራተኛ ነው የሚኖረው። ስለዚህ መንግስት ምንድነው ማድረግ ያለበት? እኛ እንደ ምግብ አንቀምሳቸው ወይ እንደ ጨው ቀምሰን አንገባ እነዚህ ሰዎች። መንግስት የሆነ አላማ ይስጠን። ደም እንዴት እንስሳ እንኳን ቤት ሲ እንዴት የሚታረደው ወይ አጋንንት ምድር ላይ ሰልጥኖ
ሰው ልጅ መመለስ አቅቶታል። የእግዚአብሔር እጅ ምድር ላይ መታለች። እኛ ግን ሰምተን መኖር አቅቶናል። ስለዚህ እግዚአብሔር ወይ በቃ በለን ነው የምለው። እንደው መልእክት ያስተራል። መልእክት ደግሞ እንደ መንግስት ደግሞ እግዚአብሔር አቅም ይጨምርለት ይርዳ ከሆነ እግዚአብሔር እና ምድር ላይ እየተቀመጠ ያለው ይሄን ደማፋፋት የሰው አይደለም። በስራት ወይ በቅጣት በሆነ ፍርድ በቃ የሚያስብ ከሰማይ በታች ማለት ነው። እንግዲህ ዛሬ እንደምንመለከተው የአስክሬን ሽኝት ፕሮግራም ላይ ነው ያለነው። ትላንት የተገደሉት ህጻናትና እስኪ እንደው ስለሱ ያለሽን ስሜት ምንድን ነው የተሰማሽ? እንዴት ሰማሽው? ያው የሰማሁት እኔ ፌስቡክ ላይ ነው። እንደ ማንኛውም ማህበረሰብ ሁላችንም ፌስቡክ ላይ ነው የሰማሁት። ግን እኔ እንደዚህ የቅርቤ ሰው ይሆናል ብዬ አልጠበቅኩም ነበር። ግን ስሰማ ደንግጫለሁ። በእርግጥም የቅርቤ ከመሆኑ በፊትም በጣም ነበር የሚያስደነግጠው። ልብ ይሰብራል። በጣም ነው ልቤ የተሰበረው። በጣም ልብ የሚሰብር ታሪክ ነው የሰማ ነው። እንግዲህ ሁሉንም አንድ የሚያደርግ ስሜት ነው ብዬ ነው የማስበው። በቃ ይከብዳል፣ ለመግለጽ ይከብዳል። ቃላቶች ያጥሩኛል። እንደው እንግዲህ እንደሚነገረው ከሆነ ልጆቹ በአሰቃቂ ሁኔታ ነው ህይወታቸውን ያጡት። እናታቸው፣ አባታቸው፣ ጎረቤቶቻቸው ሁሉም በሚያሳዝን ሁኔታ ላይ ነው ያሉት። አሁን እየተመለከትን እንዳለው እንደው ሰራተኛ፣ የቤት አጋዥ ብለን ለምንቀጥር ሰዎች ማስተላለፍ የምትፈልጉ መልእክት? ያው ምንድነው ከዋስትና ከመሰጠቱ በላይ ደግሞ የስነ ልቦና ያለውን የሰራተኞችን የስነ ልቦና ሂደት ማጥራት አስፈላጊ ነው። ከዛ ውጭ ደግሞ አላቅም እንጃ ብቻ ፈጣሪ ይጠብቀን ነው የምለው። ሁሉም ነገር ተስፋ ያስቆርጣል። የሚሰማው ነገር መድኃኒዓለም እሱ ይድረስልን፣ ዛሬ በለተ ቀኑ መድኃኒዓለም እሱ ይድረስልን እንጂ ሁሉም ነገር ተስፋ ያስቆርጣል። ፈጣሪ ያውቃል። አመሰግናለሁ። ዛሬ የተገኘ ነው እዚህ ቦሌ አራብሳ ኮንዶሚኒየም በትላንትናው ዕለት በአሰቃቂ ሁኔታ ህይወታቸውን ያጡት ህጻናትን አስክሬን ሽኝት ላይ ነው። እንደው እንዴት ሰማሽ? ምን ተሰማሽ? በጣም ነው የሚያሳዝነው። ማለት የኛ የቅርብ ሰው ይሆናል ብለን አልጠበቅንም። በእርግጥ በጣም ነው የሚያሳዝነው። ይሄ ሁሉም ኢትዮጵያዊ ልብ የሰበረ ሀዘን ነው። እግዚአብሔር እንግዲህ ለወላጆቻቸው መጽናናትን ይስጠልን። እንግዲህ ምንም ማድረግ አንችልም። እንደው ለኢትዮጵያ ህዝብ መንግስት ማስተላለፍ የምትፈልጉ ነገር ምንድን ነው? ሰራተኞችን ስንቀጥር እንዴት በምን መልኩ ነው ለይተን መቅጠር ያለብን? ያው እንግዲህ ይሄ ማለት እግዚአብሔር ሲያመጣብሽ ማለት በዚህ መንገድ በደላላም ቀጠርሽ በምንም ቀጠርሽ እግዚአብሔር በቃ አይፍረድብሽ ነው። እና ማንነታቸውንም ለይቶ ማወቅ ጥሩ ነው። በእርግጥ ከእነሱ ጋር ያለንም ግንኙነት መለየት ጥሩ ነው ብዬ ማስበው። ምክንያቱም ምንም ማለት ልጅን ያክል ነገር መግደል ማለት በጣም ከባድ ነገር ነው አይደል? ልጅ እኮ በጣም ነው የሚያሳሳው። እንዴት ብላ ጨክና ልገላት እንደቻለች እኔ እግዚአብሔር ፍርዱን ይስጠና ምለው። አመሰግናለሁ። Yeah.
አይቻልም ማለት ነው። እሱ በዛው ጋር ሆነና የቀብር ሽኝት ፕሮግራሙን እንደተመለከታችሁት ይመስል ነበረ። እጅግ በጣም ልብ የሚነካ ነው። መላ ኢትዮጵያውያን ያስለቀሰ ያስቆጣ ተግባር ነው። ይህ ደግሞ እንዳይከሰት በሀገራችን ደግመን ማዕት እንዳንሰማ ሁሉም ሰው የየግዴታውን የኃላፊነቱን ሊወጣ ይገባል። በእያንዳንዳችን ጓዳ፣ በእያንዳንዳችን ቤት ነገ እንደማይገባ ምንም ማረጋገጫ የለንም። አብረን በአንድ ላይ በመሆን ወንጀልና ወንጀለኞችን ለህግ አሳልፈን በመስጠት የሀገራችንን ህዝቦች እንታደግ። ይሄ መልእክታችን ነው። ልጆቻቸውን ላጡት ቤተሰቦች ደግሞ እግዚአብሔር መጽናናቱን እንዲሰጥ በጣቢያችን ስም ከልብ እንመኛለን። አብራችሁ ስለነበራችሁ እናመሰግናለን። መልካም ሁኑ።